ተኩራሪቼ ማንበብ ጀመርኩ። በፍጹም መቀጠል አልቻልኩም። ደውዬ ነግሬዋለሁ ለአንዳርጋቸው። ሲያዝ እኔ ነበርኩ የምሰቃየው። የድርሰቱ ኃያልነት ያንን ያህል ነው። ሲያወግዙኝ የነበሩ ሰዎች አሁን ተወጋዥ ሆነው ታስረው እኔ እዚህ በመቀመጤ ይሄ መጽሐፍ በዛሬው ቀን እንዲመረቅ ፈልጌያለሁ አለ። ነገሩ ተገጣጥሟል። አንተም ጨካኝ ነበርክ፣ ጨካኝ አዘዘብህ፣ እንደገና ዳቦ እሳት ነደደብህ ተብሏል። ገና ነገ ነው፣ ህዳር እያለቀ ነው። እነሱም እሳቱ እየሞቃቸው ነው። ሲግል ያቃጥላቸዋል። ስለተቃጠሉ እኔ አላዝንላቸውም፣ ይገባቸዋል ነው ብለው ሁለት ነገሮች ላይ ትኩረት አድርጌ እናገራለሁ። አንደኛው የአንዲን ብርታትና ጥንካሬ ገና መጀመሪያ ካየሁት ቀን ጀምሮ በዘመነ ቅንጅት የዚያን ጊዜ ነው የተረዳሁት። እና በጣም እየጨቀጨቀኝ እየጎተጎተኝ ማስታወሻን በደንብ ያዝ እያለኝ በመጨረሻ ላይ ስጽፈው የነበረውን ማስታወሻ አሰባስቤ ለማሳተም ስፈልግ ደግሞ አሁንም እዚሁ ያለውን ባለውለታዬን አቶ ብርሃነ መዋል ላመሰግን እወዳለሁ። አቶ ብርሃነ ነው አንዳርጋቸው በጉትጎታ እንዲጨርሰው ያደረገኝን መጽሐፍ እሱ ቁርስ እያበላ እየጎተጎተ እኔ ላሳትመው ብሎ ያሳተመው አሳታሚው እሱ ነው እና በጣም አመሰግናለሁ። ያ መጽሐፍ ተጽፎ እኔ ጽፌ ከጨረስኩ በኋላ አንዳርጋቸው ለንደን ነበርና ሌላ ክልህና እስቲ ትንሽ አርትዖት ቢጤ ስራበት አልኩት። ላከው አለኝ። ላኩለት። ደረሰውና መጽሐፉን መልሶ ይልክልኛል አርሞ ስል ስለ እግዚአብሔር ብለህ እንዳትነካው ይሄን ነገር እንዳለ ይታተም፣ አንተ እኮ ደራሲ ሳትሆን ተራኪ ነህ፣ ጥሩ ትርክት ሰርተሃልና እንዳትነካው በመሀይም ቃሌ ገዝቻለሁ አይነት መልእክት ሰጠኝ። እንዳለ እንደወረደ ለመታተም በቅቷልና በዚያ አንዳርጋቸው ባለውለታዬ ነው። ይሄ መጽሐፉ የደረሰኝ አክብሮት በተመላበት ወንድምነት ተፈርሞ ነው የተሰጠኝ። ከዛ ተኩራሪቼ ማንበብ ጀመርኩ። በፍጹም መቀጠል አልቻልኩም። ደውዬ ነግሬዋለሁ ለአንዳርጋቸው። ሲያዝ እኔ ነበርኩ የምሰቃየው። የድርሰቱ ኃያልነት ያንን ያህል ነው። እጁ ሲታሰር እጄን እያሸሁ ነበር የማነበው። በኋላ አቃተኝ ማንበብ። የዚህን ሰውዬ ስቃይ እያንዳንዳችን በድርሰቱ እንድንሰቃይ እና እንዲሰማን ለማድረግ የቻለ ደራሲ ነው። በጀርባ መተኛት ያውም ሁለት እጅ ታስሮ ያውም ያንን መጥፎ ጠረን ፍራሽ ላይ ተኝቶ የሚፈልገውን ነገር ሲያስብ የልጆቹ ገጽታ እየመጣ የሚያሰቃየው ሰው ያንን ታሪክ ሳነብ እኔ ልጆቼን እያየሁ ልጆቼ ከኔ ጋር እያሉ ግን ልክ እንደተለዩኝና ያ መከራና ስቃይ እኔ ላይ እንደወረደ አይነት እየተሰማኝ ስለነበር አቃተኝ ማንበብ። በጭራሽ መቀጠል አልቻልኩም። ያንን የእሱን ስቃይ በጽሁፍ እንኳን መካፈል አልቻልኩም። አስቀመጥኩት። ባለቤቴ ምን ነው ደከመህ? አልደከመኝም፣ እስቲ ትንሽ አንብቢ አንቺ ብዬ ሰጠኋት። ትንሽ አንብባ ቆይ አንተ ጨርስና እኔ አነባዋለሁ አለች። ሁለታችንም ሳናነብ ተኛል። በኋላ ምን ነው አልኝ ለምን አልቀጠልሽም ማንበብ ስላት እንዴ ለካ እንደዛ ተሰቃይተህ ነው ያቆምከው ማንበብ አለች። ይሄ እንግዲህ በጽሁፍ የሰጠን ነው። እንደ ሰው ግን በዛ ሁኔታ ውስጥ ሆኖ ምን ያህል ሲሰቃይ እንደነበረ ምን ያህል ያስጨንቁት እንደነበረ እሱ ደግሞ ከነሱ ጋር የሚያደርገው ግንኙነትና ሲናደዱ እያቀዘቀዘ ሲቀዘቅዙ እያሞቃቸው እንዴት አድርጎ ያንን የመከራ ሰዓት በብቸኛ እስር ቤት ውስጥ እንዳሳለፈው ሳስበው ከመጽሐፉ ተነስቼ በእውነት ያን ሁሉ ስቃይ ተቀበለ ያን ሁሉ መከራ ተቀበለ ያን ሁሉ አልፈ ያንን የመጀመሪያውን መጽሐፍ ይሄንን መጽሐፍ ጽፈ ዛሬ ደግሞ እዚህ ለተሰበሰብን ሰዎች በግልጽ እንድናይ እግዚአብሔር ስለፈቀደልን ክብር ምስጋና ለእግዚአብሔር። ቅድም አንዳርጋቸው ሲጀምር እኔን ሲያወግዙኝ የነበሩ ሰዎች አሁን ተወጋዥ ሆነው ታስረው እኔ እዚህ በመቀመጤ ይሄ መጽሐፍ በዛሬው ቀን እንዲመረቅ ፈልጌያለሁ አለ። ነገሩ ተገጣጥሟል። አንተም ጨካኝ ነበርክ፣ ጨካኝ አዘዘብህ፣ እንደገና ዳቦ እሳት ነደደብህ ተብሏል። ገና ነገ ነው፣ ህዳር እያለቀ ነው። እነሱም እሳቱ እየሞቃቸው ነው፣ ሲግል ያቃጥላቸዋል። ስለተቃጠሉ እኔ አላዝንላቸውም፣ ይገባቸዋል ነው ብለው እንኳን ለዚህ አበቃ። እግዚአብሔር ያክብር፣ እግዚአብሔር ያቆይ። እንኳን ከልጆች ከቤተሰቦች ጋር በሰላም ተገናኘ፣ እንኳን ለእኛ ቆየህልን። ሌሎችን መጽሐፎች እንጠብቃለን ጊዜ ይስጠን። ሲያወግዙኝ የነበሩ ሰዎች አሁን ተወጋዥ ሆነው ታስረው እኔ እዚህ በመቀመጤ ይሄ መጽሐፍ በዛሬው ቀን እንዲመረቅ ፈልጌያለሁ አለ። ነገሩ ተገጣጥሟል። አንተም ጨካኝ ነበርክ፣ ጨካኝ አዘዘብህ፣ እንደገና ዳቦ እሳት ነደደብህ ተብሏል። ገና ነገ ነው፣ ህዳር እያለቀ ነው። እነሱም እሳቱ እየሞቃቸው ነው፣ ሲግል ያቃጥላቸዋል። ስለተቃጠሉ እኔ አላዝንላቸውም፣ ይገባቸዋል።